ዛሬ የምንነጋገረው እንግዲህ ስለ ስቴም ሴል ነው። ይህንን ፕሮግራም ስናዘጋጅ ትንሽ ቅር ያለኝ ሳይሆን በእንትን ነው እንዲገባችሁ የምፈልገው ነገር አለ። ምክንያቱም ይሄ ቴራፒ በጣም ፋይናንሻሊ ከበድ ያለ ነው። ሁሉም ሰው አፎርድ ላያደርገው ይችላል። ሁለተኛ ነገር ገና ሪሰርች ላይ ያለ ነገር ነው። ኤክስፐሪመንታል የሚሉት ነገር ነው። ላይክ እንደ ባዮሜዲካል ብዙዎቹን ኤክስፐሪመንታል ሊሆነ ይህም ኤክስፐሪመንታል የሆነ ነው እንጂ የተረጋገጠ ነገር ስላልሆነ እዚህ ሜዲካል አድቫይስ ይህንን አድርጉ ይሄ ያስፈልጋል ብዬ አይደለም ይህን ዝግጅት ያዘጋጀሁት። ግን ብዙዎቻችን ስለ ስቴም ሴል ሰምተናል። አንዳንዶቻችን ልጆቻችን ተሻሻሉ የሚባል ነገር ስለሰማን ብዙ ጊዜ ይህን ጥያቄ እጠየቃለሁ። ብዙ ጊዜ ስለ ስቴም ምን ታስቢያለሽ? ምን ታደርጊያለሽ? እኔ አም ጎይንግ ቱ ቢ ኦነስት አላደረግነውም። ይህንን መንገድ እኔና ባለቤቴ አልመረጥነውም ገና። ሜቢ ለወደፊቱ ሞር ሪሰርች ሲደረግ እንሞክረዋለን እያልን ነው፣ ግን አላደረግነውም። ስለዚህ ይሄ ነው እንደዚህ ነው ብዬ ልነግራችሁ አልችልም። ግን እኛ መሀል ብዙዎቻችሁ ስቴም ሴል የሞከራችኋላችሁ እና ኢንቫይት አረኩኝ። ሁሉንም ሰው ነው ኢንቫይት ያረኩት። ሼር ማድረግ የምትፈልጉ ካላችሁ እባካችሁን ኑና ያላችሁን ኤክስፒሪየንሳችሁን ሼር አድርጉ። ምን እንዳጋጠማችሁ፣ እንዴት እንዳረጋችሁ፣ ዋጋውን ያላችሁን ነገር በጣም ፈቃደኛ የሆኑ ወላጆች እኛ እንናገራለን ስለ ኤክስፒሪየንሳችን ብለው የቀረቡ አሉ እኛ ጋር። በጣም ከልብ ያመሰግናቸዋለሁ። ምክንያቱም ይሄ ኤክስፒሪየንስ ብዙዎች ይፈልጉታል። አንዳንድ ሰዎችም በፈቃደኝነት ለመናገር ፈልገዋል። አንዳንዶቻችን ደግሞ ፈቃደኞችም ያልሆኑ ቤተሰቦች ነበሩ እና አመሰግናቸዋለሁ ሼር ለማድረግ ፈቃደኞች ስለሆኑ። ግሩፓችን ኢትስ አባውት ሼሪንግ የእኛን ኤክስፒሪየንስ እንድንረዳዳ ነው ዋናው ነገር እና ከልብ ያመሰግናችኋለሁ። እንደገና ጥያቄ የምትጠይቁት መጨረሻ ላይ ነው። ፕሊዝ ወላጆቹ ሲናገሩ ኢንተራፕት እንዳታረጓቸው። ይህንን አጥብቄ ጠይቃችኋለሁኝ። ጥያቄና መልስ ጊዜ አዘጋጅተናል መጨረሻ ላይ፣ ያኔ ነው የምታረጉት። አለበለዚያ ዲስራፕትን ይሆናል እንትኑ እና በደንብ አድርገን እየተደማመጥን ለመስራት ቻት ውስጥ መጠየቅ ትችላላችሁ ጥያቄያችሁን። ኢንፎርሜሽን እዚህ ያላገኛችሁትን ደግሞ ፌስቡክ ላይ ሊለጥፉላችሁ፣ ፈቃደኞች የሆኑ ደግሞ ስልካቸውንም እዚህ ያደርጉላችሁ ይችላሉ። ስለዚህ ስልካችሁን ስጣችሁ ብላችሁ አትጠይቁ። ካስፈለገ ቻቱ ላይ ፈቃደኞች ከሆኑ ቻቱ ላይ ያደርጉላችኋል ስልካቸውን ኮንታክት እንድታደርጓቸው። ግን ይህንን ኤክስፒሪየንስ ያገኙበትን የሄዱበትን ክሊኒክ ኢንፎርሜሽን ፌስቡክ ላይ የምንለጥፍላችኋለን። በትዕግስት ብቻ ጠብቁን። ሁሉንም ነገር በትዕግስት ጥያቄ ቻት ላይ ማድረግ ትችላላችሁ። ኤኒታይም በኋላ መጨረሻ ላይ ሪቪው እያደረግን እንሰማዋለን። ኦኬ አጌን እንግዲህ በጣም አመሰግናችኋለሁ። ትንሽ የቋንቋ ነገር እዚህ የመጡት እንግዶቻችን ወላጆች በምትችሉት ቋንቋ ተናገሩ ነው ያልኳቸው። በእንግሊዝኛ ሊናገሩ ይችላሉ፣ በአማርኛ የሚናገሩ አሉ፣ በትግርኛ የምትናገር እህታችን አለች። ስለዚህ በሚቻላቸው ቋንቋ ኤክስፒሪየንሳቸውን ሼር ያደርጋሉ። ኦኬ ፕሊዝ እያየኋችሁ ነው። አንዳንዶቻችሁ ስቲል ሚዩት አላረጋችሁትም ስልካችሁን። ፕሊዝ ሚዩት ኦል ዮር ፎንስ። ኦኬ ኦልራይት። እንግዲህ በአልፋዝ ነው የምንጀምረው። አልፋዝ ትንሽ ስለ ራስሽ ንገሪንና አም ጎይንግ ቱ ሌት ዩ ሼር ዮር ጆርኒ። ቴንክ ዩ አጋን። ቴንክ ዩ ሊያ። ሰላም እንዴት አመሻችሁ? ስሜ ኤልፋዝ ይባላል። የአራት ልጆች እናት ነኝ። አንዱ ልጄ የ4 ዓመቱ አውቲስቲክ ነው። ከኤክስፒሪየንሳችን ሼር ለማድረግ ነው። ከጠቀማችሁ ወይም ኢንፎርሜሽን እኛ ያለፍንበትን ኦፕንሊ ዲስከስ ማድረግ ስለምንችል የሚጠቅም ነገር ከተገኘ this is our journey. Thank you for allowing me to share that. Next slide. ልጄ አብኔር ይባላል። He's a beautiful child. ማይልስቶኑን ኖርማል ምንም out of ordinary ነገር ሳናይ ነው እስከ 1 ዓመት ድረስ። ከዛ በ18 months አንዳንድ ቃላቶች የሚያውቃቸውን ሉዝ አረገ። ሪግሬስ በጣም ማድረግ ጀመረ እስከ 2 ዓመት ተኩል
2 ዓመት ተኩል ላይ ነው ዳያግኖስ የተደረገው። ከዛ አንዴ ዳያግኖስ ከተደረገ በኋላ ይሄድንበትን ደግሞ በኔክስት ስላይድ ላይ አሳያችኋለሁ። once diagnosed ካረገ በኋላ ስፒች ጀመርን፣ occupational therapy ጀመርን፣ functional medicine እዚሁ ስለ ነፂ አውቀን እሱንም ብዙ አጥጋቢ አላየንም። የሚቀጥለው ስላይድ ላይ ብዙ ሰዓት ያጠፋል ልጃችን ቴራፒ ላይ፣ occupational therapy next one እና በጣም ኤክስተንሲቭ የሆነ ዳይት ቼንጅ አረገን። ብዙ ዲቶክስ ያረጋል፣ ሰፕሊመንት ይወስዳል፣ ማይቶ ሰፖርት ይወስዳል። ፕሮግረስ እያረገ ነበር፣ ግን በጣም ግራጁዋል ነው እና እንኳን ከቻፕ ልናረግ እሱ ብዙም ጌን ቢያረግም ከነበረበት ወዳለበት መሆን ካለበት ግን ሁልጊዜ he's falling behind more and more and more እና እሱ በጣም concern አረገን እና we were open to finding out other means ሌላ ማረግ የምንችለው ነገር ሌላ ኦፕሽኖችን ማየት ጀመርን። honestly stem cell መጀመሪያ ላይ ብዙም interested አልነበርኩም፣ ግን ስናየው then let's find out ብለን ከባለቤቴ ጋር ማየት ጀመርን። next slide እና በቃ ከጠዋት 7 ሰዓት የወጣ 5 ተኩል ነው ቤት የሚገባው እና በቃ ኤክስቴንሲቭ የሆነ ቴራፒ እና there's got to be a missing piece። ያው ልጆቻችን ብዙ ነገር ነው የሚያስፈልጋቸው እና what's the missing piece የምንለው ነው that was driving us information more እንድንፈልግ ያረገን። next slide ከዛ ስቴም ሴል ስናይ ብዙ ሶርሶችን ስናይ ፓናማ፣ ሜክሲኮ፣ ኢንዲያ ማየት ጀመርን። እዚህ ሀገር አፕሩቭድ ስላልሆነ እዚህ እንዳለ አናቅም ነበር። ገና ሪሰርች የሚያረጉ ሰዎች ናቸው ኦፈር የሚያረጉት። ዱክ ብዙ ሪሰርች ይሰራል፣ ግን እዛ የመግባት ቻንስ አላገኘንም። ሬጅስተር አድርገን እንጠብቅም we didn't hear ከነሱ አልሰማንም። እና የትኛው ነው የሚሻለው? በጣም ኤክስፔንሲቭ ነው፣ ርቀት አለው፣ ፓስፖርት ያስፈልጋል፣ ሌሎችም ልጆች አሉን፣ ፋሚሊ ያለው እና በርደኑ ሂውጅ ነው እና እንዴት ማድረግ እንችላለን ብለን እያሰብን የሜክሲኮውን እና የፓናማውን ኢንፎርሜሽን ጠይቀን ኢንዲያ እንኳን ሩቅ ነው ብለን ተው ነው ሜክሲኮ ያገኘነው አይቪ እና በኢንትራቲካል በስፓይናል ኮርድ እና በአፍንጫ የሚሰጥ ነው እና ያው ኢንትራቲካሉን ብንፈራውም ግን በቃ ብዙ የረዳቸው ወላጆች ያገኘኋቸው በጣም ተስፋ ስለሰጡን በቃ መሞከር አለብን ብለን ከዛ ሊያንም አግኝቻት እሷንም ጠየኳት ኢንፎርሜሽን። እንደገና ፈንክሽናል ሜዲሲን የምንሄድበት ላይትሃውስ ኮምፕሌክስ ኬር እነሱንም አናገርኳቸውና ሜክሲኮ ከመሄድሽ በፊት ጆዲን አናግሪያት አሉኝ። ጆዲ ማለት እዛ ፈንክሽናል ሜዲሲን ትሰራ የነበረች ነርስ ፕራክቲሽነር ናት። አሁን በግሏ ብራንች አውት አርጋ ከነፂ ጋር ትሰራ የነበረው ብቻዋን ሆና ይሄ ኤክሶሶም የሚባለውን መስራት እንደጀመረች እና እሷን አገኘኋት፣ አናገርኳት እና የሰጠችኝ ኢንፎርሜሽን በጣም ደስ አለኝ። አንደኛ ሩቅ መሄድ አያስፈልገኝም፣ እሷ ያለችው እዚሁ ፍሎሪዳ ነው። ሁለተኛ ዋጋው በጣም ይቀንሳል ከዛ ኮስት ከሚያረገን፣ ርቀቱም ድራይቭ አርገን መሄድ እንችላለን እኛ ካለንበት። በዛ ላይ ደግሞ ለብሬን እንዲደርስ የምትሰጥበት ወይ በአፍንጫ ነው፣ በሲሪንጅ ተደርጎ በአፍንጫ ስፕሬይ ነው የሚደረገው እና እሱን ደግሞ ጥናቶች የተደረጉትን እስራኤል ሀገር ላከችልኝ እንዴት ብሬን ውስጥ ኢዝሊ መግባት እንደሚችል። እነዚህ ኤክሶሶም የሚባሉት ከስቴም ሴል ነው ሃርቨስት የሚደረጉት እና በጣም ትንንሽ ስለሆኑ
በአፍንጫ ወደ ብሬኑ ሊገባ ይችላል ስትለኝ በጣም ደስ አለኝ። በስፓይናል ኮርድ የሚደረገውን እድሜውም ትንሽ ስለሆነ ትንሽ ፈርተነው ነበረ እና ዋጋውንም እሷንም ስለምናቃት ከእሷም ጋር ኮምፎርታብል ስለሆነ በጣም ደስ አለን እና እሱን ሞር ማየት ጀመረን። ኔክስት ስላይድ ፕሊዝ። እና ያው ኤክሶሶሙን እና ስቴም ሴሉን ኮምፔር ስናረገው የኤክሶሶሙ በጣም ትንሽ መሆኑ ነው አድቫንቴጅ የሚሰጠው ወደ ብሬን እንዲሄድ ያደረገው እና ኢሚዩን ሪስፖንስ ሰውነታችን ባዳ ነገር እንደሆነ አውቆ ያንን አታክ ለማድረግ አይሞክርም። በጣም ትንሽ ናቸው፣ ዲኤንኤ የላቸውም። ስለዚህ ሬኮግናይዝ አያደረገውም እንደ እንግዳ እና አሁን እንደውም ኤፍዲኤ ለካንሰር ትሪትመንት እንደ መድኃኒት ዲሊቨሪ ለማድረጊያ ጥናት እያደረጉበት ነው እና እሱን በጣም ወደድ ነው። ሌላም ደግሞ እነዚህ ኤክሶሶሞቹ ከስቴም ሴል የሚወጡ ስቴም ሴሉ ፕሮዲውስ የሚያደርጋቸው ስለሆነ ስቴም ሴል ረዳ ሲባል ይሄ ፓርቱ ነው የረዳው የሚሉም አሉ። ያው 100% ገና ባይታወቅም ማለት ነው። እና የስቴም ሴል ዲስአድቫንቴጅ ብለን ያየ ነው አንዱ ሳይዙ ትልቅ ስለሆነ ኢሚዩን ሲስተማችን ካወቀው ትሪገር ከሆነ አታክ ያደርገዋል እና ወዲያውኑ ብዙ ሰውነታችን ሳይጠቀምበት እንደዛ የማድረግ ቻንስ አለው እና እሱ ኮንሰርኒንግ ነው። ምክንያቱም አሁን እዚህ ሀገር ቦን ማሮ ትራንስፕላንት ሲሰጡ ማች ተደርጎ ነው እና እነዚህ ኮንታክት ያረኳቸው ቦታዎች ማች ያርጉ አያርጉ ኢንፎርሜሽን አልነገሩንም እና ማች ካልሆነ አታክ ኢሚዩን ሲስተማችን ያደርገዋል እና እሱንም ሪስክ እንደገና ኤቲካል እንትን አለው። እንደገና ቲዩመር ስቴም ሴል የሄደበት ቦታ የመባዛትን እንትን ስላለው ቲዩመር ፎርም ሊያደርግ ይችላል የሚባለን ፍራቻ አለ እና ከሱ አንጻር ሁለቱን አይተን ነው ወደዚህ ልንሄድ የወሰን ነው እና ሁለት ስላይድ ወደፊት ፕሊዝ። እና በዛ ጸናን ማለት ነው ኤክሶሶምን ለመውሰድ እዚሁ ፍሎሪዳ ኦካላ ፍሎሪዳ የሚባል ቦታ ነው ፕሮቫይደራችን ያለችው 2 ትሪሊየን ሴልስ። ሌላም ደግሞ አድቫንቴጁ ብዙ ሴል ነው የምንገዛው for our money 2 ትሪሊየን ሴል ወይም 4 ትሪሊየን ሴል ነው currently available ያላት። ሌላ ደግሞ የምትጠቀመው የዚሁ አሜሪካ ያለ ላብ ነው ካይሜራ ላብስ የሚባል ማያሚ እና እሱም ሪአሹር አረገን ስታንዳርዱን የጠበቀ በዚህ ሀገር በኤፍዲኤም በህጉም ህጉን ሚት የሚያደርግ እንደሆነ ማለት ነው እና ኢሚዩን ሪስክ እንደሌለው እና በአፍንጫና በአይቪ ፑሽ በተርፍላይ ኒድል አስገብታለት ነው። it was quick, we were done in less than an hour እና እሱን ፓርት በጣም ደስ ብሎን እዛ ሄድን። ትሪትመንቱን ኦገስት ላይ ወሰደ። ኔክስት ስላይድ። ከዛ በኋላ ያለውን ለውጥ ለማሳየት ከወሰደ በኋላ ውጤቱን ከ3 እስከ 4 ሳምንት ጠብቁ ነው ያለችን እና እኛ ግን ውጤት ቶሎ ነው ያየነው። በሳምንቱ ለውጥ ማየት ጀመርን። ከኤክሶሶሞቹ በፊት ስንጠራው ሁል ጊዜ አይመልስም፣ ብዙ ጊዜ እንደውም አይመልስም። አጠገቡ ሄደን ካልሆነ ከሩቅ አይሰማንም ነበረ። አንድ ነገር የሚፈልገውን ነገር ሲያደርግ ወደ ሌላ ነገር ለማድረግ በጣም ከባድ ነው። እሺ ላይል ይችላል፣ መሬት ላይ ሊንደባለል ይችላል። የሚፈልገውን ሾው እያየ ዳይፐር ልቀይር ካልኩኝ በቃ በትግል ነው ይሮጣል።
በቃ ታግለን ነው ያው ታውቁታላችሁ ብዙም አዲስ አይደለም አይፈልግም በቃ የማይፈልገውን ነገር ለማድረግ ደጅ ባክያርድ ከወጣን መግባት አይታሰብም በቃ ወይ ተሸክመን ወይ ሌላ ነገር አሳይተን ሻይልም በቃ ራሱ የፈለገውን ነገር በራሱ ዓለም በራሱ ታይም ነው ሁሉን ነገር የሚያደርገው እና አይፓዱን በጣም ይወዳል አይፓዱ ላይ ነው all the time አይፓድ ቲቪ ነው የሚያየው ብዙ ጊዜ እና 2-3 ስክሪን ነው የሚያየው at one time እና ከኛ ጋር ያው ይወደናል ግን ብዙ ኢንተራክሽኑ ሊሚትድ ነው ምክንያቱም የሚስበው እነዛ ስክሪን ላይ ያሉት ነገር ነውና ስክሪኑ ከጠፋበት በጣም ከባድ ነው አይ ኮንታክት ነበረው አይ ኮንታክቱ ግሉተን ፍሪ ስናደርገው ነው የተመለሰው ግን ሊሚትድ ነበረ ምን ያህል ሊሚትድ እንደሆነ ያወቅነው አሁን ነው እኛ አይ ኮንታክቱ ተመልሷል ብለን በጣም ደስ ብሎን ነበረ ግን አሁን ከኤክሶሶሙ በኋላ ያለውን ስናይ ለካ የተሻለ መሆን እንደሚችል ያኔ ነው የገባን ፓሪ ትሬን ለናረገው ሞክረን ነበረ እሱም ፌል አርገን ነበረ ቁጭ ስናረገው ቁጭ ይላል ግን ምንም አያረግም ልክ ዳይፐሩን ስናረገው እዛ ላይ ያረጋል እና ቋንቋው ደግሞ በጣም ያው after 2 years of ABA and speech and OT some 2.5 በቃ ትራክ የሚፈልገውን ነገር አልደርስ ካለበት ወይ ሄሊኮፕተር በግድ ነው የሚለው ብዙም በእጁ የጎተተን የሚፈልገውን ለማሳየት ይሞክራል እንጂ ብዙ የመናገር ፍላጎት አልነበረውም next slide please ከኤክሶሶሙ በኋላ በቃ አይ ኮንታክቱ በጣም ኢምፕሩቭ አረገኛ ራሱ እስኪገርመን ድረስ ኢኒሺየት ማድረግ ጀመረ አይ ኮንታክት እኛ ራሱ ሳናየው ስንቀር መጥቶ አይናችንን ያያል ከአክሮስ the room ሆነን ስሙን ስንጠራ ይዞራል ይመጣል እንዴት ነው ነገር ብለን በጣም ገረመን ከዛ እና ዳይፐርን ልቀይርልህ ስለው ቀጥ ብሎ መጥቶ ይተኛልኛል በፊት እሺ ማይለኝ ማለት ነው ጫማህን አውልቅ ስለው ማውለቅ ያውልቃል አስቀምጥ ቦታው ስለው ያስቀምጣል በቃ ሌላ ልጅ ነው የሆነብን ይሄ ራሱ the same ልጅ ነው ማለት በፍጹም ማመን ያቀታል እና ጨዋታ ከእህትና ከወንድሞቹ ጋር ራሱ ሄዶ ኤንጌጅ ያደርጋል ይጫወታል ይስቃል አሁን ከኛ ጋር ነው የሚሆነው በፊት አሁን አይፓዱንም ብዙም አይፈልገው ቲቪ ሾው የሚያያቸው ስቲል ያያል ግን እሱ ሁሉ ባይኖር ከኛ ጋር ይጫወታል ቤት ውስጥ ሞር መጫወት ጀመረ ሞር የልጆች በቶዮቹ በፊት ቤቱን ከላይ እስከታች ላይን አፕ ይደረጉ ነበር ቶዮቹ አሁን እንደዛ 2 ወይ 3 አብሮ አርጎ ሲጫወት እንጂ እንደዛ ላይኒንግ አፕ አይቻላቅም በቃ across the room በጣም ረጅም ኪችን ካውንተሩ እንዳለ ዙሪያው ማርች የሚያረጉ ቶዮች መሬቱ ሁሉና እንደዛ ያረግም አሁን receptive language improve አርጓል ያ ይሰማናል እንዲያርክ ናንሂድ ናንግባ ደጃሁን ተጫውቶ ናንግባ ስንለው ቀጥ ብሎ ይመጣል መኪና አንሂድ በፊት ቲቪ ያየ ናንሂድ ስንለው አይሰማም ቲቪውን አጥፍተን ሄደን ጎትተን ነው ምናወጣው ወደ ደጅ አሁን ቲቪው ያለ let's go ስንለው ሮጦ ይመጣል like he knows ገና ስንዘጋጅ መጠበቅ ይጀምራል ጥለነው እንዳንሄድ እና በጣም awareness በጣም ጨመረ engaged ሆነ እና እንደውም ስትጠይቀኝ ለውጡ ከትሪትመንት በፊትና ከትሪትመንት በኋላ questionnaire ታረጋለችና ሬት ከአንድ እስከ እንደዚህ ሬት አርጊው ምናምን አለችኝና መጨረሻ ላይ ስነግራት በፊት በራሱ ዓለም ነበረ
አሁን ግን የኛን ዓለም ጆይን አድርጓል I feel like he's in our world now በፊት በራሱ ዓለም ነው ሁሉ ነገር በቃ የኛ ነገር ምንም እንትን አይለውም ነበር አሁን he's part of our family like fully engaged fully present እና ቋንቋውን በጣም እያደገ ነው አሁን ሴንተንሶች እየተናገረ ነው ይጠይቃል I want to swim አሁን ደግሞ መናገር ሲጀምር I want to አሁን ከሁለት ቀን በፊት I want airplane አለኝና toy airplane ልፈልግ ሲሄድ እጄን እየጎተተ ወደ ደጅ I want to fly እና አሁን ጥያቄዎቹ እየመጡ ነው እስከዛሬ እንግዲህ መጠየቅ ያልቻላቸው I want to swim I want to slide ፓርክ ደግሞ መሄድ ሲፈልግና ሞር እየጠየቀ ነው የሚፈልገውን ነገር ጁስ I want juice እና ቋንቋውም I feel like therapy የሚወስደው እስከዛሬም አሁን ሞር እየሰራ ነው because he has the support he needs ቴራፒው more effective ነው እኔ ሳየው ማለት ነው next slide please እና ማለት የምፈልገው ያው autism አንድ ቁልፍ ብቻ አይደለም ያለው ብያምናለሁ ሁሉም ነገሮች የሚደረጉት ነገሮች እየረዱት ነው ያለው ግን ይሄ ለፊውቸር ለልጆቻችን I think ብዙ ቤኔፊት አለው ብዬ አስባለሁ እኛን በጣም ረድቶናል አሁን 2 weeks በኋላ እንደገና we're going to go for a second treatment እና በጣም እየጠበቅነው ነው to see the next thing አሁን ልደቶች መሄድ ጀምረናል ልደቶች አንሄድም ነበረ ባለቤቴና እኔ ተራ በተራ ነው ኢቨንቶች የምንሄደው አሁን ይዘነው መሄድ ጀምረናል ልደት ይሄዳል ቤተክርስቲያን መሄድ ጀምሯል ነርሰሪ ቁጭ ብሎ ተጫውቶ ምንም እኛን ጠብቃለን እስኪጠሩን አንድ ነገር ምንም so far ምንም በቃ ሃፒ ሆኖ ደስ ብሎት ስናገኘውም ደስ ብሎት ሰዎችን ሰላም ይላል ስሙን መናገር ጀምሯል በቃ ሃይ ይላል ካላዩት ራሱ እንደዚህ በግድ ያየ ሃይ ይላል እና በጣም ሶሻል ስኪሉ አይ ኮንታክቱ ኢንጌጅመንቱ everything በጣም improve አድርጓል እና we're so grateful and thankful እዚህ ስለደረሰ እሱ እግዚአብሔር ስለረዳን ይሄንን ኢንፎርሜሽን እና ሪሶርስ ስላገኘን we're grateful that's why we're sharing thank you አልፋዝዬ thank you so much በጣም ደስ ይላል እንደዚህ ፕሬዘንት ስታረጊ ስሰማሽ all the great things that are happening for your son በጣም ደስ ብሎኛል እግዚአብሔር ደግሞ ይርዳሽ የበለጠ ለውጥ ያየሽ ሞር እንድትሄጂ ደግሞ ጸሎቴም ምኞቴም ነው በጣም አመሰግንሻለሁ ሽሪል ስራለሽ ሁለተኛ ፕሬዘንት የምታረግልን ደግሞ ወሰኔ ናት ወሰኔ ከሳን ዲዬጎ ናት ወሰኔ are you ready I am okay thank you dear እሺ እኔ ፓወርፖይንት የለኝም እንግዲህ ለማውራት ሞክራለሁኝ ወሰኔ ዝመታ እባላለሁ ከሳንዲያጎ ካሊፎርኒያ ነኝ የሶስት ልጆች እናት ነኝ ዛሬ ማወራው ስለ ትንሹ ልጄ 7 ዓመት ልጄ ነው ማወራው ኦቲዝም አለው ሞድ ሲቪየር የሆነ ኦቲዝም አለው ከኔ በፊት እንደተናገረችው እኛም ብዙ ነገር ሞክረናል early ነው ዲያግኖስ የተደረገው በ18 ወሩ ነው የኛ ልጅ ዲያግኖስ የተደረገው ከዛ ጊዜ ጀምሮ ኦቲ ስፒች ሚውዚክ ቴራፒ ኤቢኤ ይወስዳል ከዛ ባዮሜዲሲን ስናቅ ደግሞ ባዮሜዲሲን ኦልሞስት ለ2 ዓመት ያክል ወስዷል እንዳልደግመው ብዙ ፕሮግረስ ነበረው በሄድንበት ነገር ሁሉ ግን ፕሮግረሱ አጥጋቢ ስላልነበረ ሞር እኛም የተሻለ ነገር ከዚህ ውጪ ያለ ነገር ወይ አለ ብለን ፍለጋ ጀመርን ስንፈልግ ስቲም ሴል ላይ ያገኘነው መጀመሪያ ስናገኝ ሜክሲኮ ኢንዲያ ሌሎች ቦታዎችም ነበሩ ፓናማም ነበረ ግን እሱን ይዞ መሄድ በጣም አስቸጋሪ ነገር ስለነበረ
ዩኤስ ውስጥስ እንዴት የለም ብለን ፊታችንን አዙረን ደግሞ ዩኤስ ውስጥ መፈለግ ጀመርን። የተወሰኑ ቦታዎች አገኘን። ካገኘናቸው ቦታዎች መካከል አንዱ ፊኒክስ አሪዞና ነበርና የተወሰኑ አበሻ ወላጆች እንዲሁም የተለያዩ ሰዎች አገኘን እና ማውራት ጀመርን። ምን አይነት ለውጥ እንዳዩ፣ ፕሮሰሱ ምን እንደሚመስል ጠየቅናቸው። ከዛ ፊኒክስ መረጥን። ፊኒክስ አሪዞናን የሄድነው ዋጋው እና ምን ይመስላል? ለመጀመሪያው 300 ሚሊዮን 13 ሺህ ነው ያስከፈሉ። ከዛ በኋላ ላለው 300 ሚሊዮን 4 ጊዜ ነው የሄድነው። በጥቅሉ 1.2 ቢሊዮን ስቲም ሴል ነው የወሰደው። 4 ጊዜ 300 ግን የተቀረውን ሶስቱን አንድ ላይ 13 ሺህ አድርገው ቶታሊ 26 ሺህ ብር ነው ለትሪትመንቱ እየከፈል ነው። አክሰሱ ኢዚ ነበር። ኢንጀነራል ካገኘናቸው ጊዜ ጀምሮ ኮንሰልቴሽን ብለው ነገሩን። ኮንሰልቴሽን አላሉን። ጥያቄዎቻችንን ሁሉ ሰብስበን እንዳልኩት ከዛ በፊት ፓናማ ለመሄድ ሌሎቹ ጋር ለመሄድ የተወሰነ ኢንፎርሜሽን ኢንተርቪው ማድረግን ስለነበረ ወላጆቹ ጥያቄ በምንጀምርበት ጊዜ የተወሰነ ያክል ምን መጠየቅ እንዳለብን እናቅ ነበረ። ኮንቪንስ ያደረገንን ነገር ነግረውናል። አወራናቸው ነገሮች ምን እንደምንፈልግ ከነገርናቸው፣ የልጃችንን ስታተስ ከነገርናቸው በኋላ ትሪትመንት ፕላን አዘጋጅተው በሚቀጥለው ወይም በሁለተኛው ቀን ላኩልን ምን ሊመስል እንደሚችል። አሁን የነገርኳችሁን 4 ትሪትመንት በእነሱ ሀሳብ እንደሚያስፈልገው ካዩት ኤክስፒሪየንስ እንደኛ ልጅ በሚመስል ትሪትመንት ከሰጡት ውስጥ ይሄኛው ፕላን ይመስላል ብለው ነገሩን። ስለዚህ ይሄንን መርጠን ልጄ 5 ዓመት እያለ ወይም ካሊፎርኒያ ቲኬ የሚባል ክላስ አለ ትራንዚሽናል ኪንደርጋርተን መጨረሻው ላይ ሜይ 2022 ነው የጀመርነው ትሪትመንቱን። ኤክስፒሪየንሳችን ምን ይመስላል? ስንሄድ ካገኘናቸው በኋላ የነገሩንን ነገር ሁሉ አድርገውልናል። እንደውም ከነገሩን በላይ ሁሉ አድርገውልናል። ኤክስፒሪየንሳችን ከነሱ ጋር የነበረው ኤክስፒሪየንስ ከነገሩን በላይ ብዬ ያልኩበት ነገር ምንድን ነው? ባዮሜዲሲን ሄልፕም አድርገውናል። የሚያስፈልግ ስሩአውት ፕሮሰስ ባዮሜዲሲን ሐኪማቸውን አቅርበውልን ሄልፕ አድርገውናል። ስቲም ሴሉን ራሳቸው ላብ አላቸው እዛው ዩሲ ኤምኤስሲ የሚባል ስቲም ሴል ነው። ታይፕ አድርገዋለሁ በኋላ ምናልባት ቻት ላይ ለሚፈልግ ሰው ያንን ስቲም ሴል ነው ከአምብሪካል ኮርድ የሚመጣ ስቲም ሴል ነው ልጄ ያገኘው 4ቱንም ጊዜ። ያየሁት ለውጥ ምንድን ነው ብዬ 2 መልኩ ከፍዬ አቀርበዋለሁ ያየሁትን ለውጥ። አንደኛውን ኦብጀክቲቭ ብዬ እለዋለሁ፣ ሁለተኛውን ደግሞ ሳብጀክቲቭ ለውጡ ነው። ኦብጀክቲቭ ለውጥ ብዬ ያልኩት ምንድን ነው? ሳንጀምር ስቲም ሴሉን ሜይ ላይ ሳንጀምር ስቱልና ዩሪን ቴስት እንድንሰጣቸው ጠየቁን። ዩሪን ቴስቱን እና ስቱል ቴስቱን ጂአይ ማፕን የሰሩልን እና ለዩሪን ደግሞ ኢንቫይሮንመንታል ቴስቱን ሰሩልን። ያ ሳንስቲም ሴል ምንም ነገር ሳንጀምር ልጃችን ምን ጋር እንደነበረ ደሆል ጂአይ ማፕ አለን። ስቲም ሴሉን ካገኘን በኋላ ከ2 ስቲም ሴል ትሪትመንት በኋላ ጠየቅናቸው ያንኑ ስቲም ሴል ደግሞ እንዲሰሩልን ለውጡን እንድናየው። እሱን በኋላ ወራዋለሁኝ ምን እንዳገኘን፣ ለውጡ ምን እንዳገኘን። ሳብጀክቲቭ ብዬ ያልኩት ለውጥ ደግሞ እኔ ዴይ ቱ ዴይ የማየውን ለውጥ ከሱ ጋር ስንኖር ወንድሞቹ፣ አባቱ፣ እኔ ያየነውን ልጄ ምን እንደነበረና ስቲም ሴል ካገኘ በኋላ ምን እንደሆነ ነው። ስቲም ሴል ልጄ ከማግኘቱ በፊት ቃሉን ድምፁን መስማት በጣም ብርቅ ነበር። የሆነ ነገር ካለ በቃ አለ ብለን ሁላችንም ደግመን እንትን አለ ብለን በቃ በጣም ደስ ብሎን እንጮህ ነበር፣ ድምፁን እንኳን ከሰማን ማለት ነው። እንቅልፍ በጣም ነበር የሚያስቸግረው የነበረው። በሳምንት 1 ቀን ወይም 2 ቀን ሙሉ ሌሊት ከተኛ በቃ በጣም እድለኛ ነን። እየተፈራረቀን ነው የምንቀመጥ የነበረው።
የሚገርመው ቀንም አይተኛም። ሌሊት አለመተኛቱ ብቻ ሳይሆን ቀንም አይተኛም። ሴኩሪቲ ኢሹ በጣም ትልቅ ነገር ነበር። ሴኩሪቲ እና ሴፍቲ የሚባል ነገር አያውቅም። የተከፈተ ትንሽ በር ካገኘ ሮጦ ይወጣል። ጋራጅ እችን የምታክል ጋራጁ ብትከፈት አጥንት ያለው አይመስልም። በዛ ስር ሮጦ ይወጣል። በጣም ነበር የምንቸገር የነበረው። በራሱ ዓለም ነበር የሚኖር የነበረው። አጠገቡ ምን ይሁን፣ እንዴት እንሁን፣ እንጩህ፣ እንደሰት፣ ምንም የሚያውቀው ነገር አልነበረም። ብንጠራው ካልነካ ነው በስተቀረ አይሰማንም ነበር በፍጹም። ፓዲ ሰምሃው ትሬን ነበረ። ሰምሃው የምልበት ምክንያቱ አክሲደንቶች በጣም ብዙ ነበሩት አክሲደንቶቹ። ለዛ ነው ሰምሃው ትሬን ነበር ብያልኩት። ትምህርት ቤት ነበረ በዛ ጊዜ። አስተማሪዋ ስትመጣ በጣም ነበር የሚጨንቀኝ የነበረው ላመጣው ሲሄድ። ምክንያቱም ዛሬ እንደዚህ ያደረገ ነገ እንደዚህ ያደረገ፣ በቃ በየቀኑ የሆነ ኮምፕሌን አለና ዛሬ ምን ልትለኝ ነው ብዬ ነው የሚሄደው ሲሄድ የነበረው ነገር ኤቭሪ ሲንግል ዴይ። ዋይት ኢተር ነበረ ኮምፕሊትሊ ነጭ ነገሩ፣ የሚበላው ነገር ነጭ ካልሆነ በስተቀረ አይበላም ነበር ከነመፈጠሩ። ሩዝ መሆን አለበት ወይ ፓስታው ወይ በቃ ነጭ መሆን አለበት። የሚጨመረው ላይ የሚጨመረው ነገር ነጭ ብቻ፣ ከዛ ውጭ ምንም ነገር አይበላም ነበረ። ሌላ ሆዱ በጣም ነው የሚደርቀው የነበረው። መድኃኒቶች በጣም ብዙ መድኃኒቶች ሞክረናል። ባዮሜዲሲን 2 ዓመት ከምናምን ሞክረናል። በጣም ምንም ነገር ብናደርግለት የሆዱ ድርቀት ኤክስትሪም ነው። በቃ በጣም የሚያስጨንቅ፣ አንዳንድ ቀን 4 ቀን ላይ ሄድ ይችላል የሆዱ ድርቀት። እና ይሄ ከመድኃኒት ጋራ ከብዙ ትሪትመንት ጋራ ነው። ይሄ የነበረን የኔ ልጅ ስቲም ሴል ሳያገኝ በፊት 4 ትሪትመንት ነው የወሰደው ብያለሁኝ። 4 ትሪትመንት ነው የወሰደው። 4ቱን ትሪትመንቶች ግን 4ቱንም ዘርዝሬ ከምናገራቸው 2 ልክፈላቸውና የመጀመሪያ 1 እና 2ቱን 1 ካታጎሪ፣ 3 እና 4ቱን ደግሞ 1 ካታጎሪ አድርጌ ልንገራችሁ። 1 እና 2ን ካገኘ በኋላ ሪሴፕቲቭ ላንጉጁ ነው የጨመረው። ራሱን ኤክስፕረስ ከሚያደርግበት ይልቅ ስንጠራው መስማት ጀመረ። የሆነ ነገር መናገር ጀምረዋል፣ ግን ሪሴፕቲቭ ላንጉጁ በጣም የጨመረ ሆነ። እንቅልፉን ኮምፕሊትሊ 7 ዴይስ መተኛት ጀመረ ያለ ምንም ችግር። የሆዱን ድርቀት ከዛው ጨርሰን ሳንመጣ ነው ሽንት ቤት መሄድ የጀመረው ኤቭሪ ሲንግል ዴይ በሁለተኛው ቀን ሰርፕራይዚንግሊ። ከዛ በኋላ ድርቀት ይዞት አያውቅም። ድርቀት እንኳን ያለው ሲመስለኝ እንኳን ኤኒ ነገር ቤት ውስጥ ያለ ነገር ቀላል ነገር ብሰጠው፣ ፍሩት ብሰጠው፣ ምግቡ ላይ የሆነ ነገር ባረግለት ወዲያው ነው የሚወጣው። ድርቀቱ ከአሪዞና ተመልሰን ሳንመጣ ነው ሪዞልቭ ያደረገው። ትምህርት ቤትን በተመለከተ ትምህርት ቤት ሁለት ማለት ወደ ኖቨምበር አካባቢ ነው ሁለተኛውን የወሰደው። ሁለተኛውን ኖቨምበር አካባቢ ሚቲንግ ነበረኝ ከነሱ ጋር። 3ኛው ነው ኖቨምበር የወሰደው እና አስተማሪዋን ጠየቅኳትኝ። አልነገርናትም ምን እያደረግን እንደሆነ፣ እንዴት እየሆነ እንዳለን፣ ምን አይነት ትሪትመንት እየሰጠ ነው እንደሆነ አልነገርናትም ምንም ነገር። ለውጥ ካለው እነሱም እንዲያዩ ስለምንፈልግ ስለነበረ እና ጠርተውኝ የነገሩኝ ነገር ለልጅሽ whatever you are doing keep doing it ነው ያሉኝ። ላስት ስኩል ይር ልጅሽ እና የአሁኑ አመት ልጅሽ day and night ነው። whatever you are doing keep doing if you don't mind ለሌሎች ወላጆች ሼር ልታደርጊ ትችያለሽ ወይ ብለው ጠየቁ። then አሁን ለሌሎች ወላጆች እዛ ላሉት ወላጆች ነገርኳቸው። ሌሎች ሰዎች መሄድ ጀመሩ እዛ ቦታ ማለት ነው። ሌላ የምጨምረው ነገር ከመጀመሪያውና ሁለተኛው ላይ ሃይፐር አክቲቪቲው በጣም ቀንሷል። ዴንቲስት ጋር ለመሄድ ከኔ ልጅ ጋራ ሁል ጊዜ ፉል አንስቴዥያ ጀነራል አንስቴዥያ ወስዶ ነበረ ጥርሱ የሚታጠብለት የነበረው። ከዚህ በኋላ ግን አትሊስት ግማሹን መታጠብ ጀመረ። ቆሞ ኤሌክትሪክ ብረሽ ወደዚህና ወደዚህ አፉን አይቀመጥም።
እኔ ላይ ቁጭ ብሎ ግን ወይም እኔን ተጠግቶ መቦረሽ ተቻለ። የሆነ ዴንቲስቷ ማየት ቻለች። ፓዲ አክሲደንቱ በጣም ብዙ ቀነሰለት። ብዙ አክሲደንት አልነበረውም። አካባቢውን ማየት ጀመረ። ፀጉሬን ተሰርቼ ብመጣ እኔን ያይኛል፣ ፀጉሬን ያያል። ቃላት ብዙ የለውም፣ ኤክስፕረስ ላንጉጅ የለውም ብያችኋለሁ በአንድና በሁለት ላይ ግን አካባቢውን ማየት ይችላል። እኔን ያህል ፀጉሬን ያህል ስማይል ያደርጋል። አኖዳት ኖቲስ እንዳደረገ አውቃለሁ። ሌላ ቅድም ያልነገርኳችሁ ነገር በጣም አስቸጋሪው የነበረው ነገር የሚበላ ነገር ያገኘውን ነገር ሁሉ ነበረ አፍ ውስጥ የሚጨምረው። ይሄን ስል ሽንት ቤት ከገባም ያገኘውን ነገር ነው የሚጨምር የነበረው። እሱኛው ነገር ነኒተብል የሆነውን ነገር አፉ መጨመሩ በሚገርም ሁኔታ ከሁለት ቴራፒ በኋላ ቀነሰ። ጨምር ነበር የተወሰነ ነገር ከመሬት የሚበላ ነገር የሚመስለው ካገኘ ይጨምር ነበረ፣ ግን ነኒተብል የሆኑ ነገሮች በጣም ቀነሱ። ሁለተኛው ካታጎሪ ብዬ ያልኩትና 3 እና 4ን ብዳስስ መጀመሪያው ሪሴፕቲቭ ላንጉጁ ብቻ ነበረ። አሁን ኤክስፕረስ ላንጉጁም ጨምሯል ከ3 እና ከ4 በኋላ። ይሄንን ማርች ላይ የዚህ ዓመት ማርች ላይ ነው አራተኛው የመጨረሻ የሰጠሁት። አሁን የሚፈልገውን ነገር ሲያሰኘው በሙሉ ሴንቴንስ፣ ሳያሰኘው ደግሞ ሄልፕ ፕሊዝ አንድ ቃል ብቻ የሚቀጥለውን አንድ ነገር ብቻ ይነግረናል። አትሊስት ምን እንደሚፈልግ ይነግረናል። የሆነ ኮሚኒኬሽን ነገር አለው። አሁን እንቅልፉን በተመለከተ እንቅልፉ ችግር መሆኑ ቀርቶ ነበር። እመለሳለሁ ለምን ቀርቶ ነበር እንዳልኩኝ እነግራቸዋለሁ። ሴኩሪቲውን በተመለከተ አሁን ይዘነው ደጅ ብንወጣ እንደ በፊቱ ብር ብሎ አይጠፋም። ለመሮጥ ይሞክራል። አሁንም ግን የሆነ ያክል ይሮጥና ወደኋላ ዞር እያለ መከተልና አለመከተላችንን ያህል ብንደበቅበትና ከሳይቱ ከአይኑ ከሚያየው ርቀት ውጪ ብንሆን ይቆማል ወይም ተመልሶ ለመምጣት ይሞክራል እንጂ እንደ በፊቱ ብር ብሎ አይጠፋም። ቅድም ሴኩሪቲ ችግር ነው ብዬ ስነግራችሁ ከአንዴም 2 ጊዜ ፖሊስ ደውለን እናውቃለን። ከቤት ውስጥ ጠፍቶብን በቃ ጠፍቶብን ፈልገን አተነው ተስፋ ቆርጠን ፈልገነው ፖሊስ ደውለን እናውቃለን። ዋይት ተርነቱ አቁሟል። አሁን ሰው ሲበላው ይህ እንጂ ምንም አይነት ነገር አፍ ውስጥ መጨመር ይችላል። ስለዚህ አሁን የተለያየ ነገር ቫራይቲ ነገር ልሰጠው እችላለሁ ሳልቸገር። ወደ እንቅልፉ ልምጣና እንቅልፉ ኢትዮጵያ ሰመር ሄደን ነበረና እንቅልፉ ተበላሸበት። እስካሁን ድረስ አልተመለሰልኝም። 8 ሳምንት ያክል ኢትዮጵያ ሄደን ስንመለስ መመለስ አቃተው እንቅልፉ። አሁንም ኢንተራፕት ይደረጋል ከመጣም በኋላ ከቫኬሽን ከመጣም በኋላ። ግን ያ ዲፍረንት ነገር ነው። ስቲም ሴሉን ወስዶ ግን አንድ ፉል ይር ያለ ምንም ችግር ይተኛ ነበር። ያለ ምንም ችግር ይተኛ ነበረ። ፕሮሰሱ ምን ይመስላል? እዛ ስንሄድና ስንደርስ ይሄ ለውጡ ነው፣ የልጄ ለውጥ ነው። ስንገባ በአፍንጫ ይሰጣሉ። የመጀመሪያው 300,000ውን በቀን 100,000 ከፋፍለው ነው የሚሰጡት። 3 ቀን ነው የሚቆዩ። እንደ ዌይታቸው እንደ ልጆቹ ዌይት ይለያያል። የኔ ልጅ ከ70 ፓውንድ በታች ስለነበረ 3 ቀን ነበር የሚያስፈልገው የነበረው። አይቪ ያለው እና በአፍንጫው ነው የሚሰጡት። 2 ቀን በአይቪ ይሆናል፣ 1 ቀን በአይኤም ይሆናል። 2 ቀን በአይኤም 1 ቀን በአይቪ እና 30ውን በአፍንጫው ይሰጡታል። እና ቫይታሚን ዲ ይጨምራሉ። ቫይታሚን ዲ አንደኛው ቀን ጭማሪ ይሰጡታል። አይ ቲንክ ይሄ ይመስለኛል የኔ ጆርኒ። አመሰግናለሁ ሊያየ። ወሰንዬ ቴንክ ዩ ሶ ማች። በጣም ደስ ይላል። ኦል ደ ጉድ ቲንግስ ዛት ዩ ሲን በጣም ደስ ይለኛል። እና ጸሎቴ ነው ደግሞ የሉዝ ያደረገው ነው የስሊፑ ነገር የስሊፑ ነገር በጣም ከባድ እንደሆነ አውቀዋለሁኝ እና እሱም እንዲመለስልሽ ምኞቴ ነው።
በዛ ላይ ደግሞ አመሰግንሻለሁ። ወሰንዬ ሳንዲየጎን ግሩፕ የምትመራው እናት እሷ ናት። ሳንዲየጎ አካባቢ ያላችሁ በጣም ልትረዳችሁ ትችላለች። በጣም ዴዲኬትድ የሆነች እናት ናት እና በጣም አመሰግንሻለሁ በዚህ አጋጣሚ። ያሁኖ ቀጥሎ ፕሬዘንት የምታደርግልን እዚህ ዳላስ ያለች እናት ናት። ሰላም ለአንቺ ሰጥሻለሁ። ሰላም እንግሊዝኛና ትግርኛ ነው የምትናገረው። ይህም ፕሮግራም ስናዘጋጅ ሁሉም ሰው ወላጅ የራሳቸውን ጀርኒ በሚያውቁት ቋንቋ እንዲናገሩ ነው የጠየቅኳቸው እና ሰላም ደግሞ ትግርኛና እንግሊዝኛ እያደረገች ነው ፕሬዘንት የምታደርግልን። Thank you, Leah. Hi, my name is Salam. I am a mother of 3 boys. I'm going to speak in English. I may add a little Tigrinya here and there, but my strength is English, so I hope you guys don't mind. I'm a mother of 3 boys, and my middle son is the one that is on the spectrum. He is 7. He's actually 7 today. It's his birthday. Before we decided to pursue stem cell, we've done all the typical treatments, the ABA, the biomedical, different interventions. We saw some change, some improvement, some gains, but it wasn't enough. And he was approaching the age of 5. And I was getting a little desperate. I was, time is very sensitive with our kiddos. So I was exploring options, what we can do, what other interventions we can add. And I came up with different interventions, but I was more focused on stem cell. And we decided to go to Panama. We know there were different clinics in Mexico as well as in the US. The US clinics, I was a little hesitant because they weren't FDA approved. But we decided to go to Panama. The process is very simple. We simply applied online. It took about 5 to 10 minutes. And they got back to us within a few days. And they said, you're approved under the condition that you provide his diagnosis and heavy metal test. Simple. We got the heavy metal test from his biomedical. She ordered a blood test for heavy metal. And we had the diagnosis, obviously. And the heavy metal checked out. He didn't have any heavy metal. And they were specifically looking for mercury and lead. And he was negative for both. And once we provided that, they said, based on the information we provided, his weight, they said he would get 60 million cells. For 60 million cells, it would cost $16,700 and some change. I don't remember the exact, but $16,700. He was 45 pounds. So if he was under 45, the cost would have been about $1,000 less. If he was, if he was over 80 pounds, it would have been $1,000 more. If he was under 45 pounds, it would have been $1,000 less. So we decided to go forward. We provided the information they needed, and we flew to Panama. And it's a 5-day treatment. First day is collecting, doing basically vital signs, taking his weight, discussing how the treatment is going to go. And it was 60 million cells. They divided it into 4 days. So each day he would get 15 million. And during that week, we didn't really see too much. Probably towards the end of our trip, we stayed a few extra days after his treatment. We saw a little bit of hyperactivity. He was always hyper, but this was an increase, a little, and you can tell the effect of the cell. So we waited out to see before we
we knew some of the side effects that a lot of parents mention, which is hyperactivity, aggression. So we were warned, and we were ready to handle it. So once we got home, for the first month and a half, he was calm, more calmer than his usual self. He was calm, so I was like, okay, maybe he's going to be the exception. Maybe we're not going to see the intense hyperactivity, the aggression. But that whole change, once we hit a month and a half mark, he became more aggressive, more hyperactive, and we didn't know how to manage him. We didn't know if we knew there was going to be some negative side effect, but we thought it was a little extreme. So we continued with the supplements that he was on with biomedical, with the exception of any antibiotics type of medication. And that helped a little bit because he kind of calmed down after we gave him some supplements. And then around month 3.5, the aggression stopped, the hyperactivity stopped. We were seeing gains from month 3 to about 6. It was a complete shift. We were obviously happy. Before stem cell, he did have language, limited, forced language, prompted language, but language was there. So once we hit the 3.5 months mark, he was saying things without any push from us. He was easier to handle. He was more compliant to directions. He was interested in his siblings. He would run to every room they would be in. If they go outside, we would go after them. So that was definitely a dream come true to a parent. So that happened until about 6 months. And then at 6 months, as you all know, the people who are obviously doing stem cell, this cell kind of die out after a period of time. After about 6 months, they die out, or they do the healing internally, and they are flushed out. So around 6 months, I can see the shift. It wasn't that he didn't have the same engagement as he did prior. He was he's not in compliance, not interested. And obviously I was like, what's going on? It didn't make sense to me. I understand the cell have to be out of his system, but at least the gains would stick. That was the hope. And that's what I anticipated. And that's what I've been told by a lot of parents who have gone through this. Unfortunately, around the 6 month mark, it didn't. But going into it, my husband and I, we knew it wasn't going to be just a one-time treatment. We had to go at least one more time. And that's what we did. 8 months after his first cell, we decided to go ahead and go. And he was on a specific diet, the gluten-free diet. But after the first treatment, I feel like we need to add something else. This is not going to be, a stem cell is not going to be the answer to our problem. So maybe we need to do additional intervention. And we modified his diet to GAP diet, basically removing all grains and starches and just protein and veggies. So we went for the second stem cell at 8 months. The second stem cell is a little cheaper, 20% discount you get. So we paid $13,400 for it, and we got the same amount, 60 million cell. It's the same process. The only difference the second time around, instead of going there for 5 days, you're going there for 4 days. It's a 4-day treatment. So they do the vital sign and the first stem cell on the first day. So you save 1 day.
So the second stem cell, we had agreed not to give any supplements. We wanted to see the power of the cells and if they're truly helping him. So we decided not to give him any biomedical supplements. And the second stem cell, he was calm. We didn't experience any hyperactivity, any aggression, anything at all, the entire 6 months. And the gains that we saw during that 6 months was, and still we see, is the cognitive, the receptive language. We saw that increase. And the language, not as much. I think a lot of the B12 that he was getting prior helped him with the stem cell. So the second time around, we didn't see as much language because we weren't supplementing. That's a mother's, that's my interpretation. I'm sure doctors would say something else, but that's mine. So at 6 months, there was a shift again. He's never done this, but around the 6 month mark, literally a week before the 6 months hit, he tried to attack me or was aggressive towards me because I was trying to, make him do something he didn't want to do. And he didn't like that. So he tried to attack me. And that kind of, obviously it made me think, okay, this is it. So the cells are being flushed out. They're done. They've done their job. And this is his natural reaction. So at this point, around the 4 months mark, let me go back. It's just my own inclination told me there must be something else. There must be something else that I need to look into. And we did heavy metal test. We've done heavy metal prior to going on the first treatment, but blood work. So I explored doing urine and hair tests just to see if this was the reason. Possibly, the Panama clinic does say that mercury and lead does affect the cell. So I decided, instead of doing the blood work that we've done that showed that he has none, let us do urine and hair. Sure enough, those tests did show that he had heavy metal. And that's, for me, that's my explanation as to why once he hit those 6 month mark, the gains didn't sustain. So right now we are working on doing detox. Stem cell did help him to some degree, but it wasn't what we were looking for. So we are exploring detoxification and heavy metal chelation. We may in the future, once we are in a good point, consider stem cell again. I definitely do believe in the science behind it. I think it's definitely an option because I saw the change, even though for a short period of time, I saw it. There was something that was happening in my son's, but it felt like it was short-lived. So that's it for me, Leah. Salami, I appreciate you so much for sharing your journey. And I pray that we find something that's going to make it permanent, the changes that you saw, and come back and continue to progress. I really pray for each and every one of your kids. And I really appreciate you again for coming and sharing your story. Our last person to present is Addis Atnafu. Addis is going to speak in Amharic and English. Addis, እንግዲህ አንቺ ተራ ነው። ይቅርታ። እሺ፣ ስሜ አዲስ ይባላል። ልጄ የ8 ዓመት ልጅ ነው። ሂዝ ኔም ኢዝ ጄካብ። አክቹዋሊ አይ ዋዝ ገና ጎ ኔክስት አፍተር ወሰን ቀጥሎ ላደርግ ነበረ ፕሬዘንቴሽኑ፣ ምክንያቱም እኔ እና እሷ የሄድንበት ክሊኒክ አንድ አይነት ነው። ፊኒክስ አሪዞና ነው የሄድነው። በአጠቃላይ ፕሮሲጀሩን እሷ ተናግረዋለች እንዴት እንደሆነ። ፕራይሱ the only differences እኔ ሲሄድ I think it was cheaper. I went 2020 ላይ ነበረ የሄድኩት።
እሷ ፕሮሲጀሩን ስለተናገረችው እንዴት እንደሆነ ፕሮሰሱን እኔ የኤክስፒሪየንሴን ልጄ ላይ ምን አይነት ፕሮግረስ እንዳየሁኝ ሼር አረጋቸዋለሁ ማለት ነው። ያው ፊኒክስ ስለ ስቲም ሴል እኔ ያወቅኩት ባክን 2020 ላይ ነበረ። ምንም አይዲያው የለኝም ነበረ። የሆነች ልጅ ሜክሲኮ ያለው ከራሳቸው ከቦርማሮ ላይ ተወስዶ የሚወሰደውን ወስዳ አንደኛው ልጇ በጣም ጥሩ ለውጥ ስላመጣ አምጥቶ ጎረቤቷ ምናምን ታይና የሆነ ልጅ አለ እንደዚህ እኔ አይቼው በሳምንቱ ማውራት ሁላ ጀመረ ምናምን ያለችው። በዛ ምክንያት እኔም ሪሰርች ማድረግ ጀመርኩኝ ምናምንና የአሪዞናውን ሳገኝ እዛ ሄድኩኝ። ፕራይሳቸው እኔ ሄድኩኝ ጊዜ was 23,000 ነበረ። ግን በአንድ አይደለም የሚከፈለው በ100 ሚሊዮን 1.2 ቢሊዮን ስቲም ሴል ነው። ግን በ100 ሚሊዮን መጀመር ይቻላል፣ 200 ሚሊዮን መውሰድ ይቻላል። በዛ ላይ ደግሞ አይ ቲንክ you know they also have a payment plan አላቸው። ፎር ኤግዛምፕል አሁን 23,000 ከሆነ 11,000ን ተከፍሎ ከዛ በኋላ በየወሩ 1,000 ብር ለ5 ወር ወይንም ለ6 ወር ምናምን እየተባለ መክፈል ይቻላል። እኔ 4 ጊዜ ነው የሄድኩት። እንዳልኩት 1.2 ቢሊዮን ስቲም ሴል ነው የተሰጠው። ዲቫይድ ያደርጉታል። የመጀመሪያውን 300,000 ከዛ ከ4 እስከ 6 መንዝ አናደር 300,000 ይሰጣል። ከዛ እንደገና እየተባለ ነው የሚያልቀው። የመጀመሪያው ሲሰጠው ያየሁት ለውጥ ልጄ ከመሰጠቱ ስቲም ሴሉ በፊት straight like 3-4 hours ያለቅስ ነበረ። especially like night time ለመተኛት ብቻ 2 hours 3 hours ይፈጅብን ነበረ። ከተኛም በጣም ኳይት መሆን አለብን፣ አክተን ይዘን ምናምን ወይንም አንዳንዴ in the middle of the night ይነሳና ወክ አርጉኝ ይላል 3 AM in the morning ወይ 2 AM ሊሆን ይችላል። ወክ አላደረጋችሁም ይላል። በጣም ያለቅሳል፣ አያቆምም። there is a time እንኳን በጣም እያለቀሰ አላቆምም ብሎ ኢመርጀንሲው ላይ ይዘን ሄደን እያለቀሰ አያቆምም ምናምን ያልንበት ታይም ነበር እና በመጀመሪያው ስቲም ሴል ላይ በጣም መተኛት ብቻ በአጠቃላይ ሆል ናይት መተኛት ጀመረ። እንትን በጣም አግሬሲቭ ይሆን ነበረ፣ ይቧጨር ነበረ፣ የሰውን ፀጉር ይጎትት ነበረ በጣም ብዙ ጊዜ ማለት ነው። ግን አሁን ግን ያው ያደርጋል ስቲል ያ ቢሄቪየሩ አለ፣ ግን በጣም ቀንሷል። በጣም በቃ ላይክ ሜቢ ማይ ዱ 1 or 2 times ምናምን ያደርገዋል፣ ግን በጣም ቀንሷል። ወይንም ካደረገውም ራሱ በጣም በቃ በአንዴ ላይክ በትንሽ ደቂቃዎች ውስጥ ካልም ያደርጋል። እንደዚህ አይነት ለውጥ አይቼበታለሁኝ። ሌላ ለውጥ ያዩት በሶስተኛው ትሪትመንት ማለት ነው። ሶስተኛው ትሪትመንት ሲሰጠው አሮን ኖ ዱ ቱ ሰም ሪዝን በጣም አግሬሲቭ ነበረ የሆነው። በጣም ያለቅስ ነበረ። እንደገና ሌሊቱን ይተኛል፣ እስቲል መተኛቱ እንዳለ ሆኖ ግን ላይ ምናምን በጣም ይበጠብጣል፣ በጣም ይነጫነጫል፣ በጣም ያለቅስ ነበር እና እንደውም 4ኛውን ትሪትመንት አላደርግም የሚል እንትን ደረጃ ላይ ሁላ ደርሼ ነበር እና ግን ሰውን ሳናግር ምናምን በቃ አንድኔ ቀረሽ ሂጂ ምናምን ሲሉኝ ጊዜ ተመልሼ ሄድኩኝ ማለት ነው እና 4ኛውን ትሪትመንት ሲያገኝ ያ የሚነጫነጨው ምናምን በቃ በጣም ቀነሰ። ስቢን ላይክ ላስት ሜይ ነው የሄድነው የ4ኛውን ትሪትመንት። አሁን ኦልሞስት 5 or 6 months ሆኖታል። በጣም መነጫነጩንም ቀነሰ። ወሬ ጀመረ። ሞር ነን ቨርባል ነው የነበረው፣ ግን በቃ አሁን ወሬ ጀመረ። አሁን ለምሳሌ የሆነ ሚልክ ሳይ ሚልክ ይላል፣ ቺፕስ ሲያይ ቺፕስ ይላል፣ ሌትስ ጎ ይላል። ላይክ እንደዚህ ከአሁን 1-2 ቃላቶች የሚናገረው አሁን አንዳንዴ ሴንቴንስ የሚላል ላይክ አይ ሲ ሰርክል ምናምን ነገር አንዳንድ ወርዶችን ምናምን ነገር ማገጣጠም ምናምን ጀመረ። አሁን በእንደዚህ አይነት ሁኔታ ላይ ነው ያለው። የእንትኑን ፕሮሲጀሩን ያው ወሰን ሁሉንም ነገር ነግራቸዋለች። ማለት የምፈልገው ነገር ስለ ስቲም ሴል አንድ ነገር እስናት ሚራክል
እኛ አሁን መጀመሪያ ሁሉም ፓረንት ሲስተማ ሄደው ስቲም ሴሉ ተወስዶ ምናምን ነገር the next day or the next week ምናምን ነገር ምን ሪቨርስ የሚደረግ የሚመስለው ሰው አለ እንደዛ ምናምንና the only thing እኔ የምናገረው it's not like that. You might see like, you know, 1 or 2 progress. አሁን like እንደተባለው አይ ኮንታክት ኢንጌጅ እኔም ልጅ አያደርግም ነበረ በፊት ብዙ አይ ኮንታክት የለውም ነበር ከስቲም ሴሉ በኋላ አይ ኮንታክት የመጣው ኢንጌጅ ማድረግ ከሰው ጋር መጫወት ምናምን ከዛ በኋላ ነው የመጣው ወይንም አይ ኮንታክት ብቻ ሊሆን ይችላል the first treatment ላይ የሚታየው you just have to be patient እና እኔ በራሴ አንደርስታንድ ያደረኩት ስቲም ሴል መደጋገም እንዳለበት ትሪትመንቱ ሲደጋገም ይመስለኛል ሞር ሊሰራ የሚችለው ብዬ ነው ማምነው ሞር ሲያገኙ ደግሞ ፕሮግረሳቸውን የምናይ ይመስለኛል ግን አንዳንዴ ደግሞ ሪግሬሽን ይኖራል እንደገና ተመልሶ የሆነ የድሮ ቢሄቪየራቸው ሊመጣ ይችላል ግን ሁሉም አይመለስም አሁን እንግዲህ 4 ለውጥ አይታችሁ ከሆነ 3ቱ ምናምን ነገር እንዳለ ሆኖ አንዱ ሊጠፋ ይችላል ወይ ወደ ድሮ ሊመለስ ይችላል you just have to be patient እና እንደተባለው በጣም ኤክስፔንሲቭ ነው 23,000 ብር ነው እኔ ያከፈልኩት ለ1.2 ቢሊዮን ስቲም ሴል ማለት ነው እንዳልኩት ፔመንት ፕላን አላቸው አሪዞና ፊኒክስ አሪዞና ነው ያለው ኢኒት ስቲም ሴል ኢንስቲትዩሽን ይባላል they're very nice ናቸው ፍሬንድሊ ናቸው ፍሪ ኮንሰልቴሽን አለ መጀመሪያ አፖይንትመንት ይዛችሁ ፍሪ ኮንሰልቴሽን ማድረግ ትችላላችሁ if you have like you know more question ምናምን ካላችሁ በኢንቦክስ ምናምን ነገር ስልኬን ማግኘት ትችላላችሁ I'm sure ወሰን እንትኑን ቦታውን ምናምኑን ነገር ትልክላችኋለች መሰለኝ I think that's it Thank you አዲስዬ አንቺም ጥሩ አድርገሽ ነው የገለጽሽልን I pray for continued progress ላንቺም ልጅሽን ብዙ ፕሮግሬስ ያይሽ እንደምትሄጂ ተስፋ አደርጋለሁ እንደገና አንቺንም ደግሞ አመሰግንሻለሁ አንዳንድ ወላጆች ደውላችሁልኝ ወይም ቴክስት አድርጋችሁኝ እኔም ሼር ማድረግ እፈልጋለሁ ያላችሁ 2-3 ወላጆች አላችሁ ለእናንተ ቅድሚያ ሰጣለሁኝ እኛም የኛን ኤክስፒሪየንስ ሼር እናረጋለን የምትሉ ካላችሁ ሬዝ አድርጉ እጃችሁንና then we can add እንሰጣችኋለን 5-10 ደቂቃ ካልሆነ ቻቱ ላይ ሄደን ጥያቄና መልሱን እንመልሰዋለን እንግዲህ ኦኬ ያየሁት ጥያቄ 23,000 ለ4 ትሪትመንት ነው ወይ ነው የሚለው አሁን ከረንትሊ 26,000 አርገውታል 26,000 ብያልኩበት ምክንያት ሪሰንትሊ የሄዱ ሰዎች ስለማቅረው እኔም ሲሄድ 23,000 ነበረ 26,000 ነው ከረንትሊ ቼክ አርጊያቸዋለሁ ደውዬም ቼክ አርጊያለሁ 26,000 ነው ብለውኛል 4ቱን ትሪትመንት ነው ከቨር የሚያደርገው ግን አዲስ እንዳለችው የመጀመሪያውን 100,000 ብቻ ወስዶ በ13,000 ማቆም ይቻላል ወይም ደግሞ 1.2 ሚሊዮኑን በሙሉ ወስዳለሁ ለሚል ሰው ደግሞ ከዛ በኋላ የተቀረውን 3ቱን ትሪትመንት 4.3k 4,300 እየተከፈለ መቀጠል ይቻላል ሁለተኛውም ላይ ማቆም ይችላል ሶስተኛውም ላይ ማቆም ይቻላል I don't think ፎርስ ሲያደርጉ አልሰማሁኝም ብዙ ሰው ይሄደ ሳውቃለሁኝ አዋራጎ 3ቱ ላይ ተወስዶ 3ኛው ላይ ማቆም ይቻላል ሁለቱን ተወስዶ ሁለተኛው ላይ ማቆም ይቻላል በምትሄጅበት ነው የምትከፊው በሚሰጡት ስቲም ሴል እንጂ ፓኬጅ ስለገባሽ አንዴ ሙሉን መክፈል የለብሽም እንግዲህ ተናግረዋል ብዙዎቹ ሳይድ ኢፌክት እንደነበረው አንዳንዶቹ ኤክስፒሪየንሳቸው ላይ ሃይፐር እንደነበሩ ልጆቹ ተናግረዋል I think that's one thing I keep hearing ሃይፐር የሚሆኑበት ጊዜ አለ አግሬሽን የሚያዩ ወላጆች አሉ መሰለኝ እዚህ በእንትን ይሆናሉ the first 2 weeks ምናምን ነገር more active ይሆናሉ ከበፊታቸው ላይ በፊት ማለት the first 2 days I mean the first 2 weeks ማለት ነው ከዛ በኋላ እየቀጠለ ይላል but በኔ ኬዝ ግን የሶስተኛው ትሪትመንት for a long time 2-3 months በጣም ሃይፐር ሆኖብኝ ነበር I think you know that's the only side effect
ኢፌክቱ ላይ ልጨምር እርሊያየ So please do, Maye. Thank you. ኔጌቲቭ ኢፌክት እንደ ኔጌቲቭ ኢፌክት መናገር ካለብኝ አንድ ነገር እኔ ልጅ ላይ ያየው ብዬ የምለው ነገር እንዳልኩት ኮሚኒኬሽን እስኪሉ ጨምሯል ብያለሁኝ። ግን ሪዝኒንግ የሚያደርግበት አይምሮ ፓርት ብዙ የዛን ያክል የመጠየቁን ያክል ፕሮግረስ አላደረገም። ለምሳሌ ስራ መስራት ኖሮብኝ አሁን መውጣት አልችልም ብዬ ብለው ሪዝን አውት ማድረጋች መሄዱን ብቻ ነው። ፕሌግራውንድ ብሎ ጠይቆኛል። ፕሌግራውንድ ስለጠየቀኝ ፕሌግራውንድ መሄዱን ብቻ ነው የሚያስበው እና ሪዝኒንጉን አንደርስታንድ የሚያደርግበት አይምሮ ከኮሚኒኬሽኑ እኩል ያደገ አይመስለኝም እና አንዳንድ ቀን ፍራስትሬት ሲያደርግ አየዋለሁ። አይ ቲንክ ፍራስትሬሽኑ ሞር ሆኗል። አግሬሲቭ አይደለም ግን ሞር ፍራስትሬት ያደርጋል ከበፊቱ ይልቅ። ስለነገርኩሽ እናድርገው አይነት ነገር ኤክስፔክት ያደርጋል። ኦኬ አንድ ሰው ጥያቄ እዚህ ጋር ለኤልፋዝ ያለው ኤቭሪባዲ የልጆቻቸውን እድሜ ገልጸዋል መሰለኝ። ግን you can go over and everybody tell us how old your kids were. አዲስዬ ባንቺ እንጀምራለን። እሺ የኔ ልጅ 8 ዓመቱ ነው፣ ግን ስቴም ሴሉን ሲጀምር 6 ዓመቱ ነው የነበረው። አሁን 8 ነው፣ ግን ስቴም ሴሉን ሲጀምር he was 6. ኦኬ ወሰንዬ የኔ ልጅ አሁን 7 ነው፣ ሲጀምር ግን 5 እና 6 ዓመት ውስጥ ያለው ጊዜ ውስጥ ነው የጨረሰው ስቴም ሴሉ። ኦኬ ኤልፋዝ ድገሚልን how old your son was? ልጄ 4 ዓመቱ ነበረ ሲወስድ ኤክሶሶሙን። ቴራፒ ምንም አልቀየርንም። he still ስፒችም ኦቲም ኤቢኤም በደንብ ይወስዳል። እንደውም አንድ ነገር ቅድም የረሳሁት የፓረንት አፕዴት ነበረን ከቢሲቢኤው ጋር እና ላንጉጁ ኢምፕሩቭ እያደረገ ነው። ግን ባለፈው ስፔሻሊ ቫኬሽን ሄዳችሁ ከመጣችሁ በኋላ በጣም እድገት አለው ብሎ በጣም ኢምፕረስድ ሆኖ ነው የነገሩን እና የስ አይ አግሪ አብሮ ነው ሁሉም ቴራፒ የሚሄደው ብዬ አምናለሁ። እኔም ኤክሰስን የሚረዳው ፓርት አለ፣ ቴራፒው ደግሞ የሚረዳው ፓርት አለ። ሌሎቹ ቴራፒ ስፒቹ ኦቲው ኤቢኤው ሞር ኤፌክቲቭ እንዲሆን ያደርገዋል ብዬ አምናለሁ። Okay Salami, how old was your son? Our first treatment he was 5. Okay. Second treatment he was 6. Okay. All right. So we have everybody's age. እጅ ያወጡ ሰዎች አሉ። 2 ሰዎች ይታዩኛል። ዛክ የሚለው ዛክ you can unmute and ask your question. Okay. Zach? Yeah. Thank you Leah for this organization and thank you everyone. እናመሰግናለን። እኔ መጠየቅ የፈለኩት ነገር አንድ ነገር ነው። የስቲም ሴል ቴራፒ ሲታደርጉ የባዮሜዲካል እና የቴራፒ ማንዳቶሪ ነው? ከሱ የሚሄድ ሪኮመንድ ያደረጉት ነው ስቲም ሴል ቴራፒ ያደረጉት ወይስ ሁኔታው አይታችሁ ነው ያደረጋችሁ? ኤቢኤ ቴራፒ ማግኘት ማንችልበት ቦታ ከሆነስ ፕሮግረሱ ይቀጥላል ወይስ አይቀጥልም? So ABA therapy, from what I understood, nobody is requiring it. Can biomedical, I think, offer ያረጋሉ ይመስለኛል. The one in Arizona, definitely, I heard. ወሰንዬ መጨመር ትችያለሽ፣ ግን ኦፈር አድርገዋችኋል GI mapping and things like that አይደለም? አዎ ልክ ነው ሊያዬ። ሳንጀምር ለእኔ ሳልጀምር ሜል 31 ላይ የመጀመሪያውን ትሪትመንት ለመውሰድ ኤፕሪል ላይ ስቱል ሰጥተዋል እና ያለበትን ነገር አይታዋ ነበረ። እኔ ሁለተኛው ሪኮስት ሳረግን እኔ ነኝ ሪኮስት ያደረኩትኝ ከሁለተኛው ትሪትመንት ሀፎ ሄጃለሁ ብዬ ስላሰብኩኝ የት እንዳለ ማየት ስለፈለኩ የሰጡኝን ዩሪን እና ስቱል ቴስት ኤግዛክትሊ ተመልሳችሁ ሪፒት አድርጉልኝ አልኳቸው። በዚህ መካከል የሰጠሁት ምንም አይነት አንቲባዮቲክስ አልነበረም። ኦር ይስትን ትሪት ሊያደርግለት ወይም ፈንገሱን ትሪት ሊያደርግለት የሚችል ነገር ምንም አልሰጠሁትም በ6 ወር ውስጥ መካከል ስቲም ሴሉን ሲወስድ። ነገር ግን ኢንፌክሽኖችም አልነበሩ። ቅድም እንደውም አልተናገርኩትም ረስቼው ነበር። ክሊር ነበር። ሊያየ ካንቺ ጋራ ሁለቱንም ሼር አድርጌሻለሁ። ፕሪ ኤንድ ፖስቱን ትሪትመንት the whole GI ማፑን
it was amazing. ምንም ነገር አልወሰድም ምንም አይነት መድኃኒት ሳይወስድ ግን it was the whole GI was clear በሁለት ትሪትመንት Okay. ሌላ ማን ነው ያደረገው? Panama. Salami, the question was, did they require you to do biomedical testing? I know you did say heavy metal testing. You did do that? They did, yeah. They require heavy metal testing for mercury and lead. That's the only requirements. But they do also encourage you to follow some of the biomedical intervention that you're currently under, as long as it's not any antibiotics. Okay, they do definitely. I've heard that again, that antibiotics is not something that you're supposed to be using during stem cell. Yeah. Okay, who's the next one that's asking a question? Lower hand, Zach, lower hand. Berhani Gabra Mikael. Berhani, we'll give you a few minutes to ask your questions. እሺ ሊያ አመሰግናለሁ በጣም የኔ ጥያቄ ምንድነው ስለ ስቴም ሴል ቴራፒ ትንሽ ለማንበብ ሞክሬ ነበር ከዚህ በፊት ማለት ነው እና ባደኛ አንደርስታንዲንግ ሶ ፋር አሁን ፓናማ እና ሜክሲኮ አካባቢ ያሉ ይሄንን ስቴም ሴል ቴራፒ የሚያደርጉ ሐኪሞች ከዩኤስ የሄዱ ናቸው የሚባላል ምክንያቱም አፕሩቭድ ስላልሆነ ሬጉሌትድ ስላልሆነ የሚላለ እና እናንተ አሁን ያቀረባችሁ ሁላችሁም ተናጋሪዎች ማለት ነው ጥሩ ነገር ሰምተናል በጣም ደስ ብሎኛል ይሄ ከናንተ ቀጥታ የመጣ ኤክስፒሪየንስ ስለሆነ ማለት ነው ግን እናንተ ይሄንን ስታደርጉና የራሳችሁን ኢንፎርሜሽን ስትሰበስቡ ይሄንን ትሪትመንት አድርገው ምንም አይነት ለውጥ ያላዩ ሰዎችስ አሉ ወይ ምክንያቱም አንዳንድ ዌብሳይት የነሱ ላይ ሳይራሱ ለሁሉም እኩል አይሰራም የሚል ስላየሁኝ ነውና ጀስት ያላችሁ በዚህ ጉዳይ ምን ይመስላል የሚል ኦኬ እኔ ትንሽ ለዚህ ላይ ልናገር ፈልጋለሁኝና there are ብዙ ቤተሰቦች አጋጥሙኛል ምንም ለውጥ ያላዩ እዚህም አንዲት እናት ለጥፋለች ይመስለኛል ለውጥ አላየሁም የሚል ቻቱ ላይ አይታለች የማያዩ የለውጥ ያላዩ ቤተሰቦች አሉ አንድ አባት ፕላሲቦ ኢፌክት ነው ያለው የሚል ነገር ነግሮኛል ዶክተር ነው አባትየው ናው ይሄ ማለት ላይክ ኤኒ ቴራፒ ላሳስባችሁ ፈልገው ነገር ለአንዳንድ ልጅ it's autism is a journey ልጆቻችን ይመስለኛል እንደኔ እንደምገመግመው ኦቲዝም ያላችሁ በልዩ ልዩ ምክንያት ሊሆን ይችላል ያ ልጅ አንዳንድ ጊዜ ጄኔቲክ የሆነ ነገር ማይቀየር ማይሆን ነገር ሊሆን ይችላልና ለውጥ ላናይ እንችላለን ነው ማረጓት ቴራፒ አንዳንድ ልጆች ደግሞ አንድ ነገር ስናረግላቸው that might be what they needed and they do see changes ስለዚህ በዚህ ምክንያት ስላላዩ ሌላ አላረግም ማለት የለብንም I hope you understand what I'm saying is it's አቅሙ ካለን አንብበን ከተረዳ ነው ብንሞክረው መጥፎ ነው ብዬ አላስብም I'm not saying you should do it ግን ሌሎች ሰዎች ስላልረዳቸው አንድ ልጅ ስላልረዳቸው አይረዳውም ማለት ነው ሁሌ እኔ ልጆች ኤግዛምፕል ሰጣቸዋለሁ አንዱ ልጅ ያደረግንለት ነገር ሁሉ ሪስፖንድ ያረጋል አንደኛው ደግሞ ብዙ ሪስፖንድ አላረገም ስለዚህ that's something I just want to put up there ግን ይሄንን ጥያቄ መመለስ የሚፈልጋለ ከፓነሊስቶቹ መሃል ሌላው ነገር ደግሞ ከአሜሪካን ሀገር ይሄዱ ነበሩ ወይ I think this question is going to be for Salam were the physicians that were taking care of your child people from the US the doctor no the doctors she does no. It sounded like Panamanian no she hadn't okay all right so you were the only one that did it outside of the US so that was part of his question የሚጠብቁ ጥያቄ የሚጠይቁ አሉ then we'll go to Lydia and then we have to end the Zoom meeting at some point okay then sorry በጣም ስራ ስለሆንኩ ዲቴል ማውራት አልችልም ጥያቄ ምንድነው እናቶች አሁን ፕሬዘንት ያደረጉት ሁሉም ያደረጉት በአይቪ ወይም ከንትን ማለት አምብሊካል ኮርድ ነው ስቴም ሴሉን ያደረጉት እኔ ደግሞ ያደረኩት
ራሷ ከልጄ ኦሮሎገስ የሚሉት ከራሷ ወደ ራሷ ነው የሰጧት ማለት ነው። ሶ ምንድነው የሚሉት ላይክ እናንተ ያን ሪሰርች አድርጋችሁ አውቃችሁ ነው ወደ ያኛው መርጣችሁ ነው ወይንስ ዶክተሮች ወይም ያሳለፋችኋቸው ዶክተሮች ወይንም እኔ ባሊ አድቫይስ ያደረጋችሁ ነገር አለ ወይ not to do ይሄ ከራሳቸው ሴል ወስዶ ወደ ራሳቸው የሚለው? ሌላው ጥያቄ ምንድነው ደግሞ ሜቢ የነሱ ስቴም ሴል የልጆቻችን ማለት ነው ዊክ ነው ብለው ነው የሚያስቡት ወይስ what is it? I don't know if I'm making sense. ኢንፎርሜሽን ካላችሁ እሱን ሼር ብታረጉ። ወሰኔ አዲስ እኔ እንኳን የወሰንኩት መጀመሪያ አክቹዋሊ I was going to Mexico እሱን ከራሳቸው ላይ ተወስዶ እንዲሰጠው ነበር የመጀመሪያውን የሰማሁት። ግን the reason እዛ ያልሄድኩበት ምክንያት አንደኛ ፕሮሲጀሩን ፈራሁት በስፓይናል ኮርዱ ላይ ስለሚሰጥ ምናምን ነገር I wasn't sure እና እንደገና ፕላስ ደግሞ ሌላ ሀገር ስለሆነ እሱም ትንሽ እንትን አለኝ። ሁለተኛ ነገር ደግሞ ሌላ ቦታም ሰምቻለሁኝ ራሳቸው አውቲስቲክ የሆኑ ልጆች ኢሚዩን ሲስተማቸው ችግር ስላለበት ምናምን የራሳቸውን አውጥቶ ከራሳቸው መስጠት ሳይሆን ከሌላው ከዶነሩ ላይ ሲሆን የተሻለ ሄልዚየር ይሆናል የሚልም የሰማሁት ነገርም ስላለ በዛ ቤዝድ ኦን ዳት ነው ዲሳይድ አድርጌ እዛኛው የሄድኩት ማለት ነው። እኔ ልጨምርበት ያየ definitely ማይ ለኔ ለሶስት ምክንያት ነው አዎ ሰምቻለሁኝ። ሊሄድም ፓስፖርት አዘጋጅቼ ቀን ቆርጠን ነው ወደ ዚህኛው ፊታችንን ያዞር ነው። በሶስት ምክንያት ነው ያቆምንበት ምክንያት። አንደኛ ከራሳቸው የሚወሰደው ስቴም ሲል ቁጥሩ ከተወሰደ በኋላ ነው የሚታወቀው ስንት ቁጥሩን ሊሆን እንደሚችል ኖበዲ ነው አውጥተው ሲቆጥሩ ድረስ። ይሄኛው ግን ዲፋይንድ የሆነ ስቴም ሴል ቁጥር ነው የሚሰጠውና የሰማኋቸው ሄደው የሰማኋቸው በሙሉ ከ100,000 ያነሰ ቁጥር ነው የሰማሁትኝ። ስለዚህ እዚህ 300,000 ስለነበረ the more the better ብዬ ነው በዚህ በኩል የሄድኩትኝ። ሌላው ቅድም አዲስ እንዳለችው ስኬሪ ነው ከስፓይናል ኮርዳቸው ጋር ስለሆነ የሚደረገው ነገር ያለው ሪስኩ ከፍተኛ ነው። በስፓይናል ኮርድ የሚደረግበት ዳይሬክት ብሬን ጋር እንዲሄድ ነበረ የሰማሁት ኤክስፕላኔሽን። ለሱኛው ካውንተር ያገኘሁት ፊኒክስ ላይ አፍንጫቸው ጋር ይሰጣቸዋል። ዳሚንስ ቅርብ ነው ላይመሯቸው እና በዚህ ሶስት ምክንያት ነው ወደዚህኛው ወደ አሪዞና የሄድኩትኝ እንጂ ፓስፖርት አዘጋጅቼ ቀን ቆጥሬ ትኬት እየፈለኩ እያለ ነው ወደዚህ ይሄኛውን አግኝቼ ይዞርኩትኝ። I remember the last time የሄድኩኝ ጊዜ ዶክተሯ ከ10 ዓመት በታች ከሆነ ሞር ኢፌክቲቭ ነው ስትል ሰምቻታለሁኝ። like any therapy earlier the better ነው የሚሉት ግን at any age የሚሰጡ እንትኖች አሉ ስቴም ሴል የሚያደርጉ I think ፍሎሪዳ የሚያደርገው ሰውዬ አሁን at any age ነው ስቴም ሴል የሚሰጠው። ለሌላም ነገር እኮ ስቴም ሴል ይሰጣል ለኤምኤስ ለምናምን ይሰጣል። ስለዚህ we know early intervention early on ብዙ ጊዜ ሪስፖንድ ያደርጋሉ ልጆቹ ብለን እናምናለን። ኤኒ ቴራፒ ነው ግን እሱ ስለዚህ እድሜ አይገድበውም መሰለኝ። አሁን ብዙም ደግሞ ገንዘብ ስለሚሰራበት they will do it. One thing is የስቴም ነገር ብዙ ገንዘብ የሚሰራበት ነገር ነው። እንደዚህ አይነት ነገር ላይ አንዳንዴ ሊሚቴሽኑንም ይቀንሱታል። I think somebody said that ሌላውን ኢንተርቬንሽን መቼም እንደገና ምን ስትሬስ የማደርገው early intervention therapy ኤቢ አክሰስ ያላችሁ ስፒች ቴራፒ ኦኩፔሽናል ቴራፒ ይሄ ሁሉ በጣም ኢምፖርታንት ነገር ነው። ዳየቱን some sort of biomedical ብታረጉላቸው ጥሩ ነው። everybody can afford some sort of ይሄ ነገሮች ሁሉ በተለይ በአሜሪካን ሀገር አፎርደብል የሆኑ መንግስት የሚከፍለው ወይም ኢንሹራንስ የሚከፍላቸውን ቴራፒዎች መጀመሪያ እዛ ላይ ፎከስ አድርጉ። እሱን እያረግሽ ነው በርቺ and then at some point እንትኑን ኮንሲደር ማድረግ ጥሩ ነው መልካም ነው። እኔ ላይክ እንደምነግራችሁ እኔም አልሞከርኩትም ስለዚህ ይሄንን አድርጉ አይደለም ምለው ይሄንን ስለምትፈልጉ ኢንፎርሜሽኑ ነው ይሄንን ፕላትፎርም የፈጠርነው ዛሬ። ኦኬ ሊዲያ ልትናገሪ ትችያለሽ? sorry መናገር እችላለሁ።
Okay. ሰላም ሊዲያ እባላለሁ የሁለት ልጆች እናት ነኝ 7 እና 3 ናቸው 3 ወንዱ ልጅ ነው 3 አመቱ ነው እሱ ነው ያለበት so he was diagnosed በዚህ አመት ኦገስት ላይ ነው ግን እናውቀው ነበረ ዌይቲንግ ሊስት ላይ ነበር በጣም ለብዙ ጊዜ ግን ወዲያው እንዳወቀን በቃ አገሲት አረገን መሰለኝ ወዲያውኑ ማድረግ ፈለግን እና ሴፕቴምበር መጨረሻ አካባቢ ሚድ ሴፕቴምበር ሄድን እንትን ነው ሜክሲኮ ሄድ ነው ሶሪ መግባት የፈለኩት የሁሉ ፕራይስ ሃይ ስለሆነ እኔ የኩበት ቦታ ርካሽ ነው so ለ3 አመቱ በፓውንዱ ነበር በኪሎ ነበረ 3 አመቱ ነው 37 ፓውንድ ነው ልጄ እና ያገኘው የወሰደው 60 ሚሊዮን ነው እና የከፈልነው 2700 ምናምን አካባቢ ከፈልነው ስለዚህ ለዛ ነው ሞር እንትን ማለት ፈለኩት ወይ ማለት ፈለኩት እና በወር ውስጥ ያየሁት ነገር ሞር ከመጫወት ጀመረ ከኛ ጋር መጫወት ጀመረ ኦኬ በይልኝ እኔ ጆሮ ነው አይሰማኝም ሊዲያ ሶሪ ጉንፋን ይዞኛል ትንሽ እዛ ጮክ ማስቀጣ so በአንድ ወር ውስጥ ያየነው ነገር ከእህቱ ጋር ሞር መጫወት ጀመረ ትምህርት ቤት ኦገስት መጨረሻ ነበር ጀመረው በቃ ኤቭሪዴይ ኮምፕሌን ነበር የሚያደርጉት ከልጆች ጋር ያጫወትም ሰርክል ታይም ላይ ጆይን አያደርግም ያለቅስ ነበረ ናፓይ በቃ ኤቭሪዴይ እንትን ነበር እና ከተመለስን ከ2 ሳምንት በኋላ ሰርክል ታይም ላይ ቁጭ ማለት ጀመረ ከልጆቹ ጋር መጫወት ጀመረ አያለቅስም ይተኛል ሞር ይበላል እና የተወሰነ ጨዋታዎች መጫወት ጀመረ ሙዚቃዎች ማለት ጀመረ እና ለውጥ አይተናል ትንሽ አንድ ወር ነው የኔስቱሱን ለማውራት ብዙ እንደሌሎቹ ኤክስፒሪየንስ የለኝም ግን ሞር ጆይን ማድረግ ፈለኩት ለፕራይሱ ነው ፕራይሲንጉ ለስ ስለሆነ ማድረግ የሚፈልግ ሰው ካለ ትሬኒንግ ነው ያደረኩት ሜክሲኮ ነው ያደረኩት እዛ ነው ያ ካላችሁ ፌስቡክ ላይ መጠየቅ ትችላላችሁ ይቅርታ ማውራት አልችልም በደንብ No, you did well. Thank you so much ሊዲያዬ ኢንፎርሜሽንሽን ለጥፊልን እዚህም ላይ የክሊኒኩን ብትለጥፊ ካለሽ እንትኑ ካቻልሽ ቻቱ ላይ አድርጊው ፌስቡክ ላይ ያልገባችሁ ሁሉ ፌስቡክ ላይ ግቡ እዛ ላይ ሁሉም ይለጥፉላችኋል ኢንፎርሜሽን ያላችሁን so you can share it እንድታውቁ ሌላው ነገር ዛሬ ብዙ ሰዎች መግባት አልቻሉ ምክንያቱም 100 ሰው ነው እንትናችን ዙማችን ሊሚትድ ቱ 100 ሰው ነው እንደ ዛሬ 100 ሰው ገብቶልን አያውቅም because this is something everybody wants to know about በዚሁ ላይ እንግዲህ እንትናችን ዙማችንን ኢንክሪዝ እንድናረግ ከፈለጋችሁ ለኦርጋናይዜሽናችን ዶኔት አድርጉ ምክንያቱም ብዙ ኮስት ማኒ ከ100 ብር በላይ ሲሆን ብዙ ገንዘብ ነው የምንከፍለው ስለዚህ በዚህ የተረዳችሁ ቤተሰቦች please donate to our organization so we can have a bigger platform ዌብናርም ማድረግ እንችላለን ዌብናሩ በጣም ኤክስፔንሲቭ ነውና እሱ እንድታረጉልን ልትረዱን ትችላላችሁ ፈቃደኞች ሆናችሁ ኦኬ አይ ሲ ሄለን ጥያቄሽን ጠይቂ ሊዲያ ባዮሜዲካል ታረጋለሽ ነው አይደለም ሊዲያ ጥያቄ አይቪ ነው ያለችው መሰለኝ አይቪ ነው ወይ ያረጋግም አይቪ ነው ያረጋግም how is it did you use biomedical you still using some sort of biomedical and folic leucovorin ይወስዳል ዲቶክስ መድኃኒቶች ይወስዳል ሰፕሊመንት ያደርጋል በጣም ቫይታሚን ዳይቱ ስቲል ሊሚትድ ነው ምግብ እንደ ልብ አይበላልንም ስለዚህ ይወስዳል So you use the same biomedical that you do in Florida ያለችውን NP she does ከላይትሃውስ ኮምፕሌክስ ኬር የነበሩት ሰፕሊመንቶች አሉ እሷም ደግሞ ሪቪው አርጋ recommend የምታረገናለ የሚጨመር adjust የምታረገው ነገር ካለ እሷም advice ታረገናለች በሱ Okay so you use her at the same time Lighthouse ደግሞ Okay thank you the difference exosome cell ከስቴም ሴል ነው የሚወጡት harvest የሚደረገው እና ኤክሶሶሞቹ ኤፌክቲቭ ስለሆኑ እንደውም
ስቴም ሴሉ የሚረዳው በኤክሶሶሙ ነው ብሎ ይታሰባል። ኤክሶሶሞቹ ትንንሽ ናቸው እና ወደ ብሬን የመግባት ቻንሳቸው ሃይ ነው። አሁን እኛ 2 ትሪሊየን የወሰደው 1 ትሪሊየን በአፍንጫው 1 ትሪሊየን በአይቪ በኤክሶሶሙ ሊሚትድ ስቴም ሴል ሲሆን ሊሚትድ ይሆናል በጣም ትልልቅ ስለሆኑ አሁን ሌሎቹም ወላጆቹም እንደተናገሩት በሺ ወይም በሚሊየን ነው የሚሰጡት። ይሄ ግን ቢሊየን ሳይሆን ትሪሊየን ነው። ሞር ሴሎች መስጠት ይችላሉ እና እሱ አድቫንቴጅ አለው። ብሬን ላይ የመግባት ቻንሱ ሃይ ነው በጣም ትንንሽ ስለሆኑ እና እሱ አድቫንቴጅ አለው ብዬ አስባለሁ። ሊሚትድ ስለሆኑ ሌሎቹ ሴሎቹ በአይቪ የሚሰጡት በአይቪም በአፍንጫም ወደ ብሬን የመግባት ብለድ ብሬን ባሪየር የሚባል አለ። እሱን አልፎ የመግባት ቻንሳቸው እሱ አንድ ቻሌንጅ ነው። ሁለተኛ ደግሞ የሚሰጠው ሴል ብዛት እና እየሰራ ስላየ ነው ደግሞ ኤፌክቲቭ እንደሆነ እናውቃለን እና ብዙ ትሪሊየን ሴል ማግኘት መቻሉን ወደነዋል። እንደሞ እንትን ብቻ ነው ፍሎሪዳ ነው ዩናይትድ ስቴትስ ውስጥ ነው እንትኑ you don't have to go outside of the United States. Okay, and it's cheaper? Did I figure, yeah, slightly cheaper, about the same? በጣም እኛ 1800 ነው አሁን ኦፈር የምታረገው ትንሽ ፕራይሱ ጨምሯል። እሷም አውቲስቲክ ልጅ ስላላት ለመርዳት ነው ይሄ ለአውቲዝም ፋሚሊ lower price አርጋ የምትሰጠው እና 2 ትሪሊየን ሴል $1,800 4 ትሪሊየን ሴል ለሚፈልግ ሰው ደግሞ $3,500 እና ይሄን ያህል ትሪትመንት ብሎ ገደብ የለውም። አይቶ ሰው ከፈለገ ድጋሚ ሲሄድ ዲስካውንት ሰጣለች። Okay, that sounds really good. ባለሁኝ እንግዶቻችን ፓኔሊስቶቻችን በጣም አመሰግናችኋለሁ። ሆነስትሊ እሁድ ማታ ከኛ ጋር ምሽታችሁ ያላችሁን ፈቃደኞች ሆናችሁ ሼር ስላደረጋችሁት እናመሰግናችኋለሁ። ያላችሁን ኢንፎርሜሽን ደግሞ ፌስቡክ ቻቱም ላይ ወይም ሬጉላር ፖስትም አንድ ፖስት ስቴም ሴል ብዬ ጀምርና እዛ ላይ አድርጉት። ምክንያቱም not everybody is very savvy። እኔም ራሱ ስለ ቻት እየተማርኩ ነው። ሳቪ ስላልሆንን ቻት ውስጥ መግባት እንዳይቸገሩ እሱ ላይ ለጥፉልን። እንግዲህ በዚህ እንዘጋዋለን። ሊያክ ሰማለው አይኒ ነኝ ጠይቀሽኝ። አይ ሊሚት የለውም እድሜ። በአፍንጫ የሚሰጠው በማንኛውም እድሜ መሰጠት ይችላል። ልጅ እድሜውን የፈራሁት በስፓይናል ኮርድ በኢንትራቲካል የሚሰጠውን ነው የፈራሁት። autologous የራሱ stem cell is preferred as the best ግን እሱን access በሱ እድሜ ሪስኩን መውሰድ ስላልፈለግን ነው እንጂ ሊሚት የለውም። ማንኛውም እድሜ በአፍንጫ መስጠት ይቻላል። በአፍንጫ የሚሰጠው I don't know if you're familiar drug overdose የሚያረጉ ሰዎች አሁን ናርካን በአፍንጫ ነው የሚሰጣቸው። አሁን ልጄም ሆስፒታል ስንሄድ ፕሮሲጀር ካስፈለገው ወይ ኤመርጀንሲ የሄደን ጊዜ ቨርሰድ በአፍንጫ ነው የሚሰጡት። ስፕሬይ አቶማይዘር የሚባል አለ ስሪንጁ ላይ አታች የሚደረግ በሱ ስፕሬይ ያረጉታል እና ኮንሰንትሬትድ በሆነ መንገዱ ፕሬሸር ነው የሚሰጠው ወደ ላይ በደንብ እንዲገባ እና መድኃኒት ሳያስፈልግ ኢዚ ፕሮሲጀር ነገር ካስፈለገ በዛ ነው የሚሰጡት። ኢኢጂ ሲኖረው በሱ እንዲሰጡት ነው የጠየኳቸው መርፌ እንዳይወጉት እና በማንኛውም እድሜ መሰጠት ይችላል። ኤፌክቲቭ ነው፣ በደንብ ይሰራል። አመሰግናለሁ። Thank you. ይሄንን አይኖ ሌት ነው የገባሽው። ኔክስት ታይም ቶሎ ለመግባት ሞክሩ። ምክንያቱም it's just repetitious ለኛም ብዙ ስራ ነው የምታበዙብን ሌት ስትገቡ። ስለዚህ ሰዓቱን ቀደም ብዬ ነው መነግራችሁ። please be on time. anything ከሪች ፋሚሊስ ከኔ በኩል የሚመጣው presentation is going to be on our YouTube. ዩቲዩባችንን
ሰብስክራይብ አድርጉ። በለጠፍኩት ቁጥር አውቶማቲክሊ ታውቃላችሁ። ስለዚህ ሪች ፋሚሊዝ የሚለውን ዌብሳይት እና ዩቲዩብ አለን፣ ፌስቡክ አለን፣ እዛ ላይ ይለጠፋል። አልፋዝ ደግሞ ሁሉም ደግሞ ቅድም እንዳልኩት የሄዱበትን ክሊኒክ ፌስቡክ ላይ ይለጥፉላችኋል። ሶ ዊ ሃቭ ዲፍረንት ካይንድ ኦፍ ቲንግስ ይህን ኢንፎርሜሽን ለማድረግ ፌስቡክ አለን፣ ቫይበር አለን፣ እንትን አለን፣ ዩቲዩብ አለን። ኤኒ ሬኮርዲንግ እዛ ላይ ይገኛል። ካላወቅሽ ኮንታክት ሚ ኦር ኮንታክት ትዕግስት እንዴት አድርገሽ ሰብስክራይብ እንደምታደርግ ሪቺንግ ፋሚሊዝ አድቮኬሲ ኤንድ ሰፖርት ግሩፕ ነው የኛ ኦርጋናይዜሽን ስሙ። ግን የኔ ኢንፎርሜሽን ካለሽ ኢፍ ዩ ኦን ቫይበር ኤኒ ታይም እኔ አም ኦል ኦቨር ጠይቂኝ እና እልክላችኋለሁኝ። አክቹዋሊ ዩቲዩብን ሁሉ ቫይበር ላይ ለቀዋለሁኝ ዛሬ። ሶ ከዚህም ሌላ ከዚህ በፊት ያደረግናቸው ሚቲንጎች በሙሉ ሪኮርድ አድርገን እዛ እናደርገዋለን። ፕሮብለም ኢዝ አንዳንዴ ጊዜ ይወስድብኛል ስራ ስለሚበዛብኝ ወደዛ ቀይሬ አንዳንዱን ነገር ኤዲት ማድረግ አለ፣ የሚወጣ ነገር ይኖረዋል እና እሱን ለማድረግ ጊዜ ይወስድብኛል። ካልሆነ ግን within about 2-3 weeks I will do it. ኔክስት ፓረንት የሚል ጥያቄ የምትጠይቃለች። ፓረንት ነው የሚለው እንትንሽ ፕሊዝ ጥያቄሽን ጠይቂ። ኦኬ I don't think it's gonna happen. እሺ thank you so much ጆይን ላደረጋችሁን ሁሉ ለተናገራችሁት ፓነሊስቶቻችን ትዕግስት as usual thank you so much ስለረዳሽኝ። እዚህ ላይ እንግዲህ የዛሬው ስብሰባችን ያልቃል። ደህና ደሩ። See you next time.